በነዚህ ባለፈው ሳምንት ክብር ለመንፈስ ቅዱስ ሲሆን ከአቤልና ከቃየል ህይወት እና አቤልና ቃየልን ያየንበት ምክንያቱ ምንድነው? ነው የራሱ እንትኑ መልእክቱ አቤልን አቤልን የእምነት አባት ይለዋል በሞቱም ይናገራል ይላል ነገር ግን ቃየልን ደግሞ የቃየልን ከእምነት አባትነት ሰልፍ መውጣት አወጣጡን ይናገራል እና ስለዚህ እኛም ያው ማየት ስላለብን ለመኮደድ ሳይሆን ከህይወታቸው መማር ይቅርታ ስላለብን ነው እንትን ያለው እና ታስታውሱ እንደሆነ ሁለት ነገሮችን ባነሳ ደስ ይለንያል አቤል አቤልን እግዚአብሔር መስዋዕቱን የተቀበለበት ምክንያቱ የእምነት አባት ሰልፍ ውስጥ የገባበት ምክንያቱ ሁለት ነገሮችን ተናግሬ ነበር ወይንም ደግሞ እስቲ የቃየልን ከእምነት አባትነት ሰልፍ የወጣበትን ተስታውሳላችሁ አንደኛው አቤል ለእግዚአብሔር የተገባውን መስዋዕት አቀረበ ለምንድን ነው እግዚአብሔር ያልተመለከተው የአቤልን የቃየልን መስዋዕት እና አቀራረብ ላይ የእንትን ችግር እንዳለ የሞቲቭ ችግር እንደነበረ ነው ያየ ነው ከዛ ቀጥሎ ሳ ዮሐንስ ሶስት ጋር ሄድንና ዮሐንስ ሶስት ላይ ምን አገኘን ልቡ ስራው ክፉ ነበረ እና በልብ ጉዳይ ነው ጌታ ሲያስተምረን የነበረው እና መስዋዕቱን ሳይሆን እግዚአብሔር ልባችንን አገልግሎቱን ሳይሆን ልባችንን ስጦታውን ሳይሆን ልባችንን ምን ለእግዚአብሔር ትልቅ ቤት መስራታችንን ሳይሆን ልባችን ምን እየሰራ እንዳለ ነው እግዚአብሔር የሚያው ስለዚህ ልብ ጋ ነው የእግዚአብሔር ከኛ ጋር የመኖር ጉዳይ ወደሚለው አድልተን ነው እየተማር ነው ስለዚህ በጣም አሳዛኝ ነው ምን እንደተሰማችሁ እኔ አላውቅም ማለት ስለ ተጽፎ የተቀመጠው ይሄ ነው ክፉ ሰው ስለነበረ እንደ ቃየል ልበ ክፉዎች አትሁኑ ነው የሚለን መጽሐፉ ግን የአንድ አባት ልጆች አንድ ቤት ውስጥ ያደጉ ለአንድ አምላክ ለእግዚአብሔር የሚሰግዱ የሚያመልኩ መስዋዕት የሚያቀርቡ ነው ግን ልባቸው ስለዚህ ልብ ወሳኝ ነው በተለይ ለእግዚአብሔር ምንም ለማድረግ ስናስብ ልብ ከከበደ ቢቀርበት ይሻላል ነው ያው የኔ መፈክርናትች እግዚአብሔር ቢቀርበት ይሻላል ልብ ማስተካከል ለሰውም ስናደርግ የምንኖረው ኑሮ በሙሉ ልብ ጋር የተገናኘ ስለሆነ ክርስትና የልብ ጉዳይ ስለሆነ ማንኛውንም ነገራችንን ከሀፍ ንግግራችን ጀምሮ ሰው ሳይናፍቀን በጣም ናፍቀሽኝ ባንል በጣም ናፍቀኝ ባንል ካልወደር ነው አለመውደዳችንን መግለጽ ባንችል በጣም ነው ባንለው ምንም አይደለም ማንም አስገድዶ ውደዱን ደድን ምናምን ስለማይባል ማለት ነው አይደለም እና ሁሉ ነገር ከልብ ጋር ነው ልባችን የልባችንን ጤና ከጠበቅን ጤና ማለ በነገራችን ልበ ጥኖች ሰዎች ልበ ጤነኛ ሰዎች በቁመናቸው ያስታውቃል ምንም ንግግራቸው እንደ የመለየት ጸጋ ስጠኝ ምናምን አያስፈልግም ሁለ ነገራቸው ጻድቅ እንዳንበሳ ይራመዳል ይላል ጽድቅ ልባችንን እውነት ልባችንን ሲመራ ሽኩክ ሽኩክ ምናምን አንልም እኳ አይገርማቸው ሁን ምናምን ምናምን አንልም በቃ ገልጽ ነን እውነተኛ ነን አሌሉያ እግዚአብሔር መንፈስ ቅዱስ ልባችንን ይፈውስ እግዚአብሔር የልብ መስዋዕት ደስ ይለዋል ምድራችን በብርቱ ሽንገላ የተሞላች ናት በቃ ሰው ሶስት አራት አይነት ነው እና ከዛ ህይወታችንን ጠብቀን በየቀኑ መዝገብ በሰማይ እንዳለው ሰው ስንኖር ልባችንን አጥርተን ከቃየል ህይወት ራሳችንን ትምህርት እንድንወስድ ተማማሪን አሁን ዛሬ ደግሞ ከቁጥር አምስት እስከ ስድስት ስለ ሄኖክ የእምነት አባትነት ነው የሚናገረው እግዚአብሔር ልበ ንጹሀን እያድርገን እግዚአብሔር ልበ ንጹሀን እያድርገን ሄኖክ በእግዚአብሔር አምኗል ለእግዚአብሔር ታምኗል እግዚአብሔርም ታምኖለታል በሄኖክ ህይወት ውስጥ እነኝን ሶስት ነገሮች እናገኛለን ማለት ነው እና ይሄ ከቁጥር አምስትና ስድስት ጠቅለል ባለመልኩ ሶስት ትልልቅ ሀሳቦች እናያዘው በነገራችን ላይ ያው የሄኖክ በእግዚአብሔር ማመን ለእግዚአብሔር መታመንና እግዚአብሔር ለሄኖክ እንደታመነና እግዚአብሔርን ፈልጉ ጸልዩ ሁለቱ ቁጥሮች ያዙ ጸልዩ ስትጸልዩ ግን ከልብ ጸልዩ አለበት እነኚህ ሶስት ነገሮች ነው ሶስት ነገር ነው የተናገርኩት የመጀመሪያ የሄኖክ በእግዚአብሔር ማመን መታመን ለእግዚአብሔር መታመን ና እግዚአብሔር እንዴት እንደታመነለት ይናገራል ቁጥር አምስት ስድስት ቀጥሎ ግን መጨረሻ ወደ ስድስት አካባቢ ምንድን ነው የሚለ እግዚአብሔርን ፈልጉ ጸልዩት ግን ፈልጉ ሲባል ደግሞ ከልብ ይሁን ይላል ከልብ ምን እንደሆነ በኋላ እሱን አብረን ከዚሁ ከጌታ ቃል እናያለን ማለት ቁጥር አምስት ሲጀምር እስቲ እናንተ አምስትን አንብቡልኝ ሄኖክ ሞትን እንዳያይ ሞትን እንዳያ ሞትን እንዳያይ ከዚህ ዓለም በእምነት ተወሰደ ከዚህ ዓለም ተወሰደ ተፈጥሯዊ ህግን ጣሰ ይላል አይገርምም ሰው ወደ ሰማይ የሚሄደው ሲሞት ብቻ ነው ስጋ ልክ እንደ ጨርቅ ይወልቃል ይበሰብሳል አይገርማችሁ ትል እንደሚሆን ስጋችን ታውቃላችሁ ምንም አይደለም አንዳንዴ እንደዚህ ማስብ። እን ደግሞ በመስታወት አይቶ ትሉ ምናምን በሉት በጣም ነው ስርዓት የሚይዘው የገርማችሁ ነገር ይቅርታ አርጉልኝ ጉባኤ ነቄ አይደለም የእውነት ነው የምነግራችሁ እና ይሄ የሚረክፈው ይሄ ወደ ትል የሚበላው ተልቶ የሚሞተው የሚሸተው ስጋ የሚወድቀው ስጋ ሳይነካ ሄኖክ ሄደ ነው በጣም ከባድ ነገር ነው የተፈጥሮ ህግ አይፈቅድም እ አንድ ጊዜ ወገኖች ሁላችሁም ተነሳችሁ ትንሽ ወደ ጣሯዋ ከፍ በሉ ጎበዛዎች መስኮቱ ጋር ደርሳቸዋል ወደ ጣሯዋ ቤት ማንኛችንም አንችልም ማንኛችንም ከፍ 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 ብለን እዚች ጣራ ጣሯ አካባቢ አንችልም አይፈቅድልንም ግራቪቲው አይፈቅድልንም ተፈጥሯችን አይፈቅድልንም የመሬቱ ተፈጥሮ የስጋችን ተፈጥሮ የመሬቱን ተፈጥሮ አይፈቅድልንም ይህንን ግን ጥሶ እግዚአብሔር ራሱ ራሱ የሰራውን ተፈጥሮ ጥሶ ሄኖክ ከነ ህይወቱ ከነ ስጋው ነው የሚለው በነገራችን ላይ ስጋው አልተለወጠ በጣም የገርማችሁ ነገር ይህንኑ ስጋ ነው ይዘን አንዳንድ ስህተቶች አሉ ሥጋው ተለውጠዋል ምሉ በፍጹም መጽሐፍ ቅዱስ ወደ ውስጥ ገብታችሁ ብታነቦ ሄኖክ መቶ ከእንደገና ይሞታል ከኤልያስ ጋር ይመጣሉ በመጨረሻው ዘመን በዚህ ስጋቸው መሞት ስላለባቸው ይመጣሉ እንጂ ከነ ስጋ ነው ሄዱት ኤልያስም ዝነት ብሎ በሳ ነው ምላም እንግዲህ ምን አይነት ሰረገላ እንደሆነ ተቀምጠው እያለ ሄደ እናንተ እግዚአብሔርን እኮ እግዚአብሔርን እኮ እኛ እኮ እዚህ ጉች ብለን ጌታ የማለት ያክል እኮ በጣም ቀባድ እኮ ነው እግዚአብሔር እኔ አንድ ጊዜ ነግራችኋለሁ መቼም ልድገምላችሁ ጌታን አየውት ጌታን ቸርች መሄድ ቸርች እንደምንም ብዬ በሶስት ሳምንት ሁን በሁለት ሳምንት ጀ ዘማሪው ቆሞ ሃላሉያ በሉ ረስን እግዚአብሔር ሲ ረስን ስቅቅ ሲለኝ አይ እኔ ጉባኤ ጥዬ ነው ምን በቀላሉ ስሙን መጥራት አይቻልም ወጣው ለረጅም ወራት ስላልገመጥኩት እንጂ ወደ ስምንት ወር ይሆናል ሰው እኔ ፊት እግዚአብሔር ብሎ ስሙ መጥራት አይቻሉ ይከብደኛል ይጨንቀኛል እንዲህ ያለ አምላክ ነው ሰዎቹን ከነስ ጋቸው ይምጡ ወሰዷቸው ይላል ሄኖክ ከነስ ጋ ሞትን ሳያይ ጣር ሳይ ያዙኝ ልቀቁ ምናምን ሳይ እኔ ሰሞኑን እየተዘጋጀው አደራ ወደ አንተ ስመጣ እንደ እነዚህ እንኳን የሚሆን ከተቻለ ሶስተኛ ሰው ሊሆን ካልሆነ ግን የምሬ ነው ካልሆነ ግን ስትወስደኝ ጸጥታ ሳልረባብሽ ልበልኛል እነኝን ጣሮች ሳያይ ሄደ ይላል ህጉን ጣሰ የተፈጥሮን ህግ ጣሰ እግዚአብሔር የሰራውን ጥሶ ሄደ ቅርታ በምን ምክንያት እናንተ ዋንብቡት ከመውሰዱም በፊት እግዚአብሔርን ደስ እንዳሰኘ እግዚአብሔር ስለወሰደው መሄድ የቻለው መሆን የቻለው እግዚአብሔር ስለወሰደው ከዛከዛ እኮ ቀጥሎ አልተገኘም ይላል አፈላልገውት ነበረ ማለት ነው እንትናን ኮ አባታችን ኤልያስን እኮ የነቢያት ልጆች በጣም ትንቢት ይናገራሉ ጎበዞች ናቸው ትንቢት ነገሩን አውቀውታል ግን እቲእንፈልገው ያለበት መንፈስ እኮ አይታወቅም የቱ ጋር እንደሚጥለው ምናምን ብለው ሊፈላልጉት ሞከሩ ቢል ኤልሳ ጉዱን ሁሉ በሉ ቢላቸው ቢላቸው አልሰማ አልተገኘማል እግዚአብሔር ወስዶታልና አልተ የዝኛው ደግሞ በጣም ጸጥታ የተሞላ ነው ምንም ግርግር የለው እግዚአብሔር ስለ ሄደ ከነ ስጋ እኔ በጣም ሞቆኛል ብታ ለምን አንዳንድ ተፈጥሮ ህግ ውጭ የሆነ ጥያቄ ለምን አልጠይቅም ለምሳሌ እ አዲስ ጊዳን ላይ በውሃ ላይ ጴጥሮስ ራመድ ራመድ ብሎ በስመ ምን ሲል ሲገባ ዘገነ ነው መጀመሪያ ኮ ቀጥ ብሎ ነበር ልምጣዋይ ወይ አዎና በቃ ቀላል እኮ ነው አዎና ናት እኮ ምንድናት እ አይገር እያለ እንዲዜ እንዲዜ ወይ ኔ ጉዳይ አለ ለካ ሰው በእግዚአብሔር ካመነ ከህግ በላይ ይኖራል የሱስ ክርስቶስም እኔ እግዚአብሔር የሐኪም ቤት እንቀንበር እንዲሰብር ጌታን እየጠየኩን ያሳመነን እኔ ሀኪም ቤት አትሂዱ አይደለም አደለ ያልኩት በቃችሁ ወገኖቼ ያሳመን ካሌብ ታስታውሳላችሁ የዛሬ አርባ አመት ነው አለ እድሜው ሄዷል ግን እችላለሁ በጣም እችላለሁ አለ ጊዜ ሄዶበት ምኑ እንቻልከ እንኳን መመንጠር እኮ አንተ እንደ ውጣና አንድ ነገር አርግ ብትባል እኮ ሰማኒያ ስንት አመት ነው አይቻልም እችላለሁ አለ እና ጌታን ከተፈጥሮ ህግ በእግዚአብሔር ስላመነ እግዚአብሔር ስለታመነ ከተፈጥሮ ህግ ውጪ እግዚአብሔር ስለወሰደው ሌላው የሚገርማችሁ ነገር እነኚ በእግዚአብሔር ያመኑ ለእግዚአብሔር የታመኑ ሰዎች እግዚአብሔር ለሌላ ጉዳይ ያስቀምጣቸዋለክ ለሌላ ዘመን እስቲ አንዳንድ ክፍሎችን ብንመለከት ደስ ይለኛል። ዘካርያስ አራት አስራ ሚልኪያስ አራት ሀምሳ ስድስት ወይንም አስራ እስከ ስድስት ድረስ

እነዚህ በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው ስለ ኤልያስ ና ስለ ሄኖክ ነው የሚገርማችሁ ነገር ማንም ሊጎዳቸው ቢውድ ይሄ እንግዲህ የመጨረሻውን ዘመን ነው የሚናገረው ሶስቱም ክፍል ስለ እነዚህ ነው የሚናገረው ስለ መጨረሻው ዘመን እንድታውቁት ነው የመጨረሻው ዘመን ላይ ሁለቱ መጥተው ወንገል ይሰብካሉ አይገርማችሁ የመጨረሻው ዘመን ላይ ሁለቱናቸው ናቸው የመጨረሻውን የወንጌል ስራ የሚጨርሱት እና ያኔ ነው የሚገደሉት በቃ ይሄ የሚሞት ስጋቸው ያኔ ነው የሚሞተው የእኛ ስጋ ከቅስፈት አይን የተዋረደው ስጋችን በክብር ስጋ ይቀየራል በክርስቶስ ኢየሱስ ስጋ አንደኛ ቆሮንቶስ ምዕራፍ 1አምስት ለአርያው ጳውሎስ እንደዚህማ ካልሆነ ትንሰኤ ከሌለማ እኔ የሰበኩት ዋንጌል ምንም ዋጋ የለውም የሚለው ማለት ነው ሁላችንም ከቀስፈት አየ እንለወጣለን መጨረሻ እኮ ስንሄድ አንድ ላይ ግር ብለን የምንሄድ ቀን ማለት እ እኮ ነው የሚለወጥ ቸርች እያመለክን ከሆነ ልብሶቻችን ቁጭ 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 ይላሉ ማለትነው ፊልሞቹ ጥሩ ሰርተው መኪና ምናምኑ አደጋዎች እኮ የሚፈጠሩት ለዛ ኮሆን የአይሮፕላኑ የምናምን ቀውስ ነው የሚሆነው ምክንያቱም ሁላችንም ከቀስፈት አይን ማለት እ እንእን እንድች ምንላል ማለት ሁላችንም እንለወጣለን ላ እኛ በዚህ ስጋ ነው የምንሄዱ እነሱ በዛኛው በዚህኛው በኛ በአሮጌው ስጋ ይመጡና ወርዱና ወንጌል ይሰብካሉ ይገደላሉ በእግዚአብሔር የታመኑ ለእግዚአብሔር የታመኑ ሰዎች እግዚአብሔር አንዳንድ ጊዜ ለየትኛው ዘመን እንደሚያስቀምጣቸው አይቻለሁ እኔ እግዚአብሔርን የሚልከ ሶስት ላይ እግዚአብሔር ቁጥር 16 ላይ እግዚአብሔርን የሚፈሩ እርስ በርስ ተነጋገሩ እግዚአብሔርም የመታሰቢያ መጽሐፍ ጻፈል እኔ ለምሰራበት ገንዘብ ዘመን እነሱ ለእኔ ገንዘቦቼ ይሆናሉ አንዳንድ እግዚአብሔርን ደስ የሚያሰኙ ሰዎች የሚገርማችሁ ነገር እግዚአብሔር የክፉ ቀን ገንዘቦች ብሎ ነው የሚያስቀምጣቸው ብዙ ጊዜ እግዚአብሔር ደስ የሚልባቸው የሚሰኝባቸውን ሰዎች በአንድ ግልግልግልግልግልጥ አያረጋቸው ለማንኛው የስጋን የተፈጥሮን ህግ ጥሶ እግዚአብሔር አምላክ ሄኖክን ለቀጣይ ለረጅም ዘመኑ

ይህን ሰው ልዩ ያደረገው ግልጽ ነገር ተጽፏል እስቲ አንብቡል ከመወሰዱም በፊት እግዚአብሔርን ደስ እንዳ ከመወሰዱ በፊት በጣም እሱኛው ትርጉም ተመችቶኛል ከመወሰዱ በፊት እግዚአብሔርን ምን ስላደረገ ደስ ስላሰኘ የሚገርማችሁ ነገር ቆስቴ ወደ ሰማይ ያወጣኝ ይሆናል ቆስቴ እግዚአብሔር እንደው ለየት ያለ ሰው ቢያደርገኝ ባለ ታሪክ ቢያደርገኝ በመጽሐፍ ቢጽፍ ስሜ ቢጠራ ምናምን ብሎ አይደለም። ዝም ብሎ ከመወሰዱ በፊት እግዚአብሔርን በኑሮው ሁሉ ደስ አሰኘ በተሰጠው እድል 365 ዓመት ነው ይኖረው ወይ የ80 ዓመቱም ጭቅጭቅ ሶስት መቶ ስልሳ አምስት ዓመት ሲኖር ሄኖክ እንግዲህ እግዚአብሔርን ደስ አሰኝቷል ካለ ደስ የማያሰኙ ነበሩ ማለት ነው ደስ በማያሰኙት መካ ስለ ሄኖክ ንቅስ ያለ ነገር ተጽፋለች ሄኖክ እግዚአብሔርን ደስ ስላሰኘ እግዚአብሔር ወሰደው ለረጅም ዘመን አስቀመጠው ከተፈጥሮ ህግ ውጭ አደረገው እድሜም አጥግቦት ነው የሚገርማችሁ ነገር ለምን እግዚአብሔር ለምን እንዲያደርግ ደስ ስላሰ እግዚአብሔር ደስ ሲለው ብዙ ውሳኔዎችን ይወስዳል በነገራችን ላይ ጳውሎስና ሲላስ በወይኒ ቤት እየዘመሩ እያመለቁ እያሉ በግንድ ተጠርንቆ እየዘመሩ እግዚአብሔርን እያመለቁ እያሉ የወይኒው መሰረት ተናወጠ? የወይኒው መናወጥ የእግዚአብሔር ደስታ ነው በነገራችን ላይ እግዚአብሔር ደስታ ነው እግዚአብሔር እንዲንቀሳቀስ አድር በነገራችን ላይ የሰው ህይወት እግዚአብሔርን ያቆመዋል ያንቀሳቀሰዋል የትውልድ ህይወት እግዚአብሔርን ያቆመዋል ያንቀሳቀሰዋል ይችላል እግዚአብሔር በምድር ላይ የሚያደርገው ነገር ከሰው ጋር የተያዘ ነው ወገኖች ባለፈው ሁለት ሳምንት ይመስለኛ ስለ ማርያምና ስለ ማርታ ልዩነት አይተናል እግዚአብሔርን ያንቀሳቀሰ ህይወት ያላት የማርያም ይወት ነው እግዚአብሔርን ሳይወሰድ በፊት ስሙን በልዩ መጽሐፍ ላይ ለማስቀመጥ በእግዚአብሔር መጽሐፍ ተጽፎ ስሜ የከበረ እንዲሁ የሚጠራ እንዲሁ ይሄ ሁሉ ትውልድ ይሰብከኛል ይሰማኛል ብሎ አይደለም ሄኖክ እግዚአብሔር ከዚህ ህይወት ያድነን የምናደርገውን ነገር ሁሉ እግዚአብሔር ካያወቀ አይበቃም? ይበቃሉ እሱ ካወቀልን እኮ ከበቂ በላይ ነው ምንም በሰው ፊት ማጽፍ ምናምን አያስፈልግም አያስፈልግም የእግዚአብሔር መጽሐፍ ካወቀ ይበቃል ሰማይ ካወቀ ይበቃል ስለዚህ እግዚአብሔርን ደስ ስላሰኘ ነው ከተፈጥሮ ህግ ውጭ የሆነው ስታስራስድስትን ተናግሬ ያለሁ እግዚአብሔር ደስ ስለተሰኘ በጣም የሚልኪያስ ዘመን ማለት ሁሉ አገልጋዩ ተገልጋዩ ከእግዚአብሔር ዞር ያለበት ጀርባ የሰጠበት ኃጢአትን እንደ ውሃ የሚጠጣበት ዘመን ነበር ግን እነኚህ እርስ በርስ እግዚአብሔርን የሚፈሩ ጥቂት ሰዎች ሲሰባሰቡ ወሬያቸውን ሰማ ይላል እግዚአብሔር እግዚአብሔር ወሬ ይሰማል በሉልኝ አንዴ አንዴ ድገሙልኝ የመጨረሻ ጌታ ይባርካች እግዚአብሔር በነገራችን ላይ ወሬ ይሰማል ቁጭ ብለው ትንሽ ሰዎች ናቸው ምን እንዳሉ አልተጻፈም ግን የእግዚአብሔርን ጆሮ አሀ እዚህ ሀገር ላይ ደህና ወር የሚያወራ አለ አለ በዚህ ዘመን በዚህ ትውልድ መካከል የቅድስና ወር የሚያወራ እግዚአብሔርን ስለመፍራት የሚያወራ ተገኘ ሁልኝ እነኚ ሰዎች ጻፉልኝ አለ መጽሐፋቸው ብቻ አይደለም አለ እነኚ ርዝራዦች ለምሰራበት ዘመን በነገራችን ላይ እግዚአብሔር ርዝራዥ ይበቀዋል ዝም ብላችሁ እኮ መጽሐፍ ቅዱስን ስታነቡ በርዝራዥ በቅሬታ ነው እግዚአብሔር የሰራው ዘውልቁ 1አት ቁጥር 2 3ስት ብታነቡ እግዚአብሔር ደስ ባለው ጊዜ ለካሌብ የገባውን ቃል ታገኛላቸው 1ሁለት ሰላዮች ታልቀው አስሮቹ እስራኤልን ልብ የሚያቀልጥ እግዚአብሔርን እንዲሳደቡ እንዲያጉረመርሙበት የሚያረጉ ሰላዮች ናቸው እነ ካሌብ ግን ምን ይላል መሰላች ሄዳችሁ ክፍሉን ስታነቡ ባራይ ቃሌብ ግን ወደ ገባበት በነገራችን ላይ ከሁለት ሚሊዮን በላይ ህዝብ ነው ይሞቱ የተረፈው ሁለት ሰው አሉ ታምናላችሁ ይህን ታምናላችሁ እነኚህ ሰዎች ሁሉ የተስፋ ቃል ነበራቸው በዚህ ሁሉ ልድገምላችሁ ዛሬ በዚህ ሁሉ ዘመን ከእግዚአብሔር እንጀራ ይበሉ ነበር እግዚአብሔር ቸርነት ያደረግላቸው ነበር ቢታመሙ ይፈወሳቸው ነበር እባቤ ነድፋቸው ከባቡ ይድኑ ነበር እግዚአብሔር ቸርነት እያደረገላቸው ዋና ሊሰጥ የፈለገውን ክብር ግን አልሰጣቸው ከሁለት ሚሊዮን ህዝብ በምድረ በዳ ሞቶ ሁለት ሰው ተረፈ ነው ብላቸው በጣም እግዚአብሔር የአቋም አምላክ ነው በነገራችን ላይ ግን ልንፈራው ልንፈራ ሁሌ የሚገባን ነገር ምን እንደሆነ ታውቃላቸው ወገኖች እግዚአብሔር ቸርነቱን አልከለከላቸው እነኚህ ሰዎች ሲታመሙ ይፈወሳሉ እነኚህ ሰዎች ጥሩ ኑሮ ጥሩ ድንቃድ ድንቅ ከነሱ በላይ ያየል ጌታ ዛሬ ደግሞ የሰረው ጎጥ ምንድን አረባክተ ዘንበኮ ነው ምን ዘንበ ምን እማናውቀው ምግብ አበ ዛሬ ደግሞ አለቱን ማ ሰላው ሀመሰለት እያሉ ዘመን ሞቱ ግን ይላል እነኚህ ሁለቶቹ ግን ገቡ ገቡ የተስፋይት ማን ምድር አይችሁ የሚገርማችሁ ነገር አንድ ትውልድ በሙሉ ያለቀበትን ተስፋ አዩ ነህሚያ ስምንት አስርም ላይ ነህሚያ ህዝቡን በለቅሶ ሲሰራ ቅጥሩ ሲያልቅ በጣም ሲያለቅሶ አታልቅሱ አላቸው እግዚአብሔር አምላክ ደስ ሲለው ለእኛ ኃይላችን ስለሆነ አታልቅሱ እግዚአብሔር ደስ ሲለው ደስ ሲለው ይሸልማል በላችሁ ደስ ሲለው ኃይል ይሰጣል ደስ ሲለው ከተፈጥሮ ህግ ውጭ ያኖረናል ደስ ሲለው እግዚአብሔር ሞትን ይ። ሰው ነገር ይፈነቀላል እግዚአብሔር ደስ ሲለው እኛ እንኳን ደስ ሲለን ለዚህ ሰው ምን ላርግ ብለን እናስባለን እኮ እሱ ደሞ እንዴት ዘፍጥረት ላይ ሱኑ ነው የምናገኘው ነገር እግዚአብሔር አብርሃም ወስዶ ልጁን ከሰዋ በኋላ እግዚአብሔር በጣም ከባባ አብርሃም አለ እኔ ገርሞኛ አንድ ልጅን አልከለከ ምንም አልከለክልም ምንም አልከለክልም የው ምድር ሁሉ በአንተ ምክንያት ትባረካለ እኛ በሱ ምክንያት እንደሆነ አውቃቸዋል በሱ ምክንያት ነው አሁን ቸርች ያለን ክርስቶስ ኢየሱስ የመጣው ከዛ ዘር ውስጥ ነው ያንን ጭምር እኮነ ሲናገር ነበር ለዚህ ነው ጋላት ያለ እናንተም የአብርሃም ልጆች ናችሁ የሚለ ደስ አለው እግዚአብሔር አብርሃም መከለክል ነገር አይኖር ስለዚህ የእግዚአብሔር ደስታ ነው ሄኖክን ከህግ ውጪ ወደ ሰማይ እንደሄድ ለሚቀጥለው ታላቅ ዘመን ሰው ያላየውን ክብር እንዲያደረገ የእግዚአብሔር ደስታ ከለምንድ ነው ስትሉ ዘፍጥረት አምስት ላይ ቁጥር 22 ላይ እሷን ቦታ ብቻ እናንበባት ሀያ አንድ ቁጥር ሀያ አንድ ዘፍጥረት አምስት ሀያ አንድ እንዴት ነው እግዚአብሔርን ደስ ያሰኘው አምስት ሀያ አንድ አምስት በሆነ ጊዜ ሄኖክ እድሜው 65 ዓመት በሆነ ጊዜ ማቱሳላን ወለደ ሄኖክ ማቱሳላን ከወለደ በኋላ አካሄዱን ከእግዚአብሔር ጋር በማድረግ 300 ዓመት ኖረ ሌሎች ወንዶችና ሴቶች ልጆችንም ወለደ ሄኖክ ባጠቃላይ 365 አመት ኖረ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ አካሄዱን እግዚአብሔርን ደስ ያሰኘው በጣም ትልልቅ ስጦታ አምጥቶለት አይደለም ወገኖች በጣም በአገልግሎት ደክሞለት አይደለም በጣም የታወቀ አገልጋይ ሀገር ኑ ን ልክ ብሎ አይደለም በግሊ አካሄዱን ከእግዚአብሔር ጋራ አደረገ ከእግዚአብሔር ጋራ ተራመደ ከእግዚአብሔር ጋራ ወሰለ እግዚአብሔርን ታዘዘ በእያንዳንዱ እርምጃው የእግዚአብሔርን ደስታ ጠበቀ አካሄዱን ከቤተሰቦቹ ጋር አላደረገም አካሄዱን ከጓደኞቹ ጋር አላደረገም አካሄዱን ከሀገር እንግዲህ እንደ ሀገሩ መሆን ነዋ እነ ዳንኤልን እኮ ልጆች ሀገሩ ሁሉ ሰግደዋል ልጆች አይ ልጅነት አይ ልጅነት ምን እግዚአብሔር ያለንበትን ችግር ያውቃል ሰው ሀገር ነው ያሉት እናንተን የመሳሰለ የሚያማምር ልጅ ንጉሱ ነቡ ከሚገድል ከሚያቃጥል ስግደት አንዴ ነው ልጆች እንደ ሀገሩ ሁኑ መ አይቻልም እንደ ሀገሩ ካልተኮን እንደ ጓደኛ ካልተኮነት ሄኖክ ልጅና ሚስት እንዳለው ሰምተናል አይደል እንደ ሚስቱም አልሄደም እንደ ልጆቹም አልሄደም እንደ ጓደኞቹም አልሄደም እንደ ዘሩም አልሄደም የእኛ የዘመኑ ችግር ሄኖክ አካሄዱን ከእግዚአብሔር ጋር እግዚአብሔር ቀኙን ሲያነሳ ቀኙን እግዚአብሔር ግራውን ሲያነሳ ግራው እግዚአብሔር ሲቀመጥ ተቀመጠ እግዚአብሔር ሲነሳ ተነሳ ሁለ ነገሩን አካሄዱን የእያንዳንዳችን አካሄድ ተፈትሻለች መደባበቅ እንችላለን እኛማ ይቻላል ለኡልቅን አካሄዶቻችንን አይቶታል ከማን እንደቆምን አይቶታል? አይዟችሁ እግዚአብሔር ምንም አይጎልብንም አንሞትም አንፈርስም ቤተሰባችን አይፈርስም ምናምን ምናምን ግን እግዚአብሔር ታስቦናል እኔ እንኳን ስንቱን ታሰብ ክመሰላችሁ ገና ቀን ሳለ ምንም የጦርነት ሳይጀመር እግዚአብሔር ገልጽ ነገር አሳየ ማመን የሚቸግረኝን ነገር ጌታ ሆይ ያልኩት ማመን አቃተኝ አላምንም እንዳልልህ ቴታም ጥቻ ያገጣጥመዋለሁ አምነህ እንዳልልህ ከበደኝ ያልኩት ታያለሽ ጥቂት ጊዜ ነው ዋዴ አየሁት ወገኖች ክርስትን ሄኖክ አካሄዱን ከእግዚአብሔር ጋር ጋር ከሰማዩ እግዚአብሔር ጋር ይሄ እግዜር ዝም በዙፋኑ ዙፋኑ ላይ የሚቀመጥ እግዚአብሔር ዝም እኮ ነው ዘንድሮ ጽዋችን እስኪሙ ዝም ምንም ማረገንም አይዟቸው እንዳትሆን ስንቱን ግን ብሎ አልመሰላችሁ ለእኔ እንኳን ትንሽ ዋነካፍሏል የእሱ ልብ ደግሞ ስንቱን እንደቻል እንደቻለ ዳዊት ግን አካሄድ ይላል ሐዋርያት ሥራ ሁሌ ማነሳው ከእግዚአብሔር ጋር አደረገ ዳዊት በራሱ ዘመን የእግዚአብሔርን ሀሳብ አከለከለ ይላል እዛው ዙፋን ላይ ተፈራረቁ ሲዘባርቁ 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 የሁሏም ዝብርቅርቅ ተጽፋለች ልጁ ሰለሞን የዘባረቀውን ሮብአም የዘባረቀውን ኋላ ሁሉም ከቻች አንበቦት ነገስትን ነገስትን ለሁለተኛ ጊዜ እየከለስኩ ነው የራሴን ህይወት ማየት አለብኝ ብዬ ለሁለተኛ ጊዜ ጎድ ነው የምታነቡት ነገስት አንደኛ እና ሁለተኛ ብትመለክ እግዚአብሔር ደስ የተሰኘው በሄኖክ አካሄድ ነው በነገራችን ላይ በሄኖክ አገልግሎት አይደለም በሄኖክ ስጦት አይደለም ስለዚህ እግዚአብሔር ወሰደው ከተፈጥሮ ህግ ውጪ ሲያደርግ ለእሱ ልዩ ቸርነት ሲያደርግ ደስ እያለው ለዚህ ነው እዚህ አስራ አንድ ላይ እንመለከታለን እግዚአብሔር የእነሱ አምላክ ለመባል አላፈረም እንዴት ያፍርባቸዋል እነኝን ጀግኖች እንዴት ያፍርባቸዋል እንዴት ያፍራ አሀ እግዚአብሔር የሚያፍርባቸዋሉ ማለት አምላካቸው ለመባል ያፍራሉ ረንደ ወይ ዘንድሮ ወይ ዘንድሮ እዛ ቁጥር አምስት የሄኖክን ለምን እንደተወሰደ እግዚአብሔር እንዴት እንደወሰደው ከተናገረ በኋላ ቁጥር ስድስት ላይ መመሪያ የጸሎት መመሪያ እግዚአብሔርን የማመን መመሪያ ሶስት መመሪያዎች ይሰጠናል አንደኛው ያለ እምነት ይላል ሄኖክ በእምነቱ ምክንያት ተወሰደ አካሄዱ ከእግዚአብሔር ጋር አድርጎ በእግዚአብሔር አምኖ አካሄዱ ለእግዚአብሔር እኖረ ማለት ነው አደረገ ስለዚህ ያለምነት እግዚአብሔር እንደስ ማሰኘት አትችሉም ይለናል መመሪያ ነው ሁለተኛ ኔ ሶስተኛው ላይ ነው ትኩረቱም ወስደው ሁለተኛው ውስ እናንተ አውጡልኝ አውጡልኝደእደስ እግዚአብሔር እንዳለ ለሚፈልጉትም ሁለተኛ እግዚአብሔር እንዳለ ወደ እግዚአብሔር የሚቀርብ ሰው አንደኛ እግዚአብሔርን ማመን አለበት እግዚአብሔርን ማመን ማለት ምን ማለት ነው እግዚአብሔርን እንደ እግዚአብሔርነቱ ማወቅ የውላችሁማ የሁላችሁ ስሙኝ እግዚአብሔርን እንደ እግዚአብሔርነቱ ማወቅ ማለት በስጋ እንዳለን ሰተት አድርጎ ሊወስደን እንደሚችል ማመን ማለት ነው ይችላል እግዚአብሔር ይችላል ምን እግዚአብሔር ጉበት ይቀይር ኩላሊት ይቀይር እግዚአብሔር ይችላል ምን ምን ያቅቷል ይችላል ብሎ ማመን ነው አንዱ በእግዚአብሔር እመኑ እግዚአብሔር ችሎታ አለው አቅም አለው ሁለተኛ እግዚአብሔር እንዳለ እግዚአብሔር እንዳለ ሰው እግዚአብሔር እንዳለ እንዴት ሳያምን ወደ እግዚአብሔር ይቀርብ እግዚአብሔር እንደሚያይ እንደሚሰማ ማመን አለበት ወደ እግዚአብሔር የሚቀርብ ሰው ደግሞ ለሚቀርቡት ደግሞ ምን ያደርጋል ዋጋን ይሰጣል እግዚአብሔር ዋጋ ሰጪ ነው ወደ እርሱ ለሚቀርቡት ዋጋን ይሰጣል ያለ ዋጋ ወደ እርሱ የሚቀርቡትን የሚቃትቱትን የሚማልዱትን እግዚአብሔርን የሚፈልጉትን ያለ ዋጋ አይተዋቸው ወገኖቼ እግዚአብሔር ሲፈለግ ዋጋን ይሰጣል በእውነት ነው የምነግራችሁ በስውር የምትኖሩትን ፍለጋችሁ ማንም ያልቆጠረውን ፍለጋ እግዚአብሔር ይቆጥራል መብራት ስንመብራትና ውሃችንን ስንጠቀምም እንደ በየቀኑ ስ አንዷን ብርጭቆ ቀርተ ስንት ሆን ምናምን አንል ምድጃ መለኩሰን ካውያ ለኩሰን ሮጥ እያለን አ ይቆጣል ካውያም ስትለ እኔ መንጃገረ ይላ ይቆጣል እኔ ምትፋታ ብዛ ጥሩ ነ ውሃውም ቻበርቻት ለኔ መቸገረ ኔ ስራ መቅጠር አይመስልም እንጂ አፈላለጋችንን ጭምር መቁጠር ያስቀምጠዋል እግዚአብሔርን ለሚፈልጉት በእምነት ለቀረቡት እንደ እግዚአብሔርነቱ ይችላል ብሎ ለሚቀርቡት እግዚአብሔር ዋጋን ይሰጣል ሃሌሉያ እስቲ እግዚአብሔር ዋጋን ይሰጣል በልሲ እግዚአብሔር ዋጋን ይሰጣል አንድ ቀን ከአሁን በፊት ተናገር ያለው አንድ እዚህ የሚጠብቅልን ልጅ ነበረ ከደሴ አካባቢ የመጣ ልጅ ምናልባት ጥቂቶቻችሁ ታውቃላችሁ ብዬ አስባሉ እና ዝም ብዬ ወደዋሉ በጣም ረባሽ በጥባጭ ልጅ ነው በጥባጭ አሁን ከሰዓት ጠዋት ደህና ከሆነ ከሰዓት ይረብሻል ይሳደባል ሄዶ ደግሞ ጎንጨት ታርጎ ምናምን ይመጣል ቸርች ጌታን በጣም ይወዳል በነገራችን ምን ሆነ ትንቅንቅ ነው ከሱ ጋር ሳለቸኝ አንድ ቀን ከግዬ አለኝ እኔ ልጅ የእኔ አመል አይስተካከልም አንቺንም አንችንም እናንተን ባብዬ ነው አንችን እንደለመደብኝ በየመንገዱ ላይ እያወደግኩኝ ልስከራ አትሄድም እዛ ምን አገባሽ አለ ቢሆንም የሆነ መንፈስ ቅዱስ ልጁን ሊጨክንበትም አልችለውን ነገር አስቀባ ሄደ በሶስተኛው ቀን ደግሞ ይቅርታ ብሎ መጣ እሺ ቀጥል ደግሞ ተባለ አሁንም ደግሞ ልሄዳል አትሄድም እመታሃለሁ ምናም ባስፈራራው አልሆንም እንደ መሳደብ ብሎ ወጣ ልክ ሲወጣ ተንበረከኩኝ በጣም ውስጥ የተረበሸ አሁን ሄዶ ምንድን ነው የሚያደርጉት እንደዚህ ነው እንደዚህ ነው ማውቀውን ታሪክ እና እያለቀስኩ ቸርች በር አልፎ አንድ አገልጋይ መጣ እንደዚህ አለኝ ምንም አያውቅም ልጁ ሄደዋል ከጸሎት እኔ ማበረሽ ልጸልይ ነ ያለኝ ልጸልይ ሲጀምር እንደዚህ ነው እግዚአብሔር እንዲ ይልሻል የምታ አሁን አሁን የወጣ የምታለቅሽለትን ሰው አይቻለሁ ይህን ሰኩ ማንም አይቀበልልኝም ስለዚህ ብቻ ለልጆችሽም መከፍለው ዋጋ አለኝ አለ ስማ ቅዱስ አማተኩኝ ይህ እግዚአብሔር ግን ዝም ብሎ ሰፈር ውስጥ ነው እንዲህ ያለ አልኩ ፈራሁት በጣ ምንም እኮ አላረኩለት ያያል ዋጋን ይሰጣል ሰው ዋጋችሁን ሊያሳጣ ይችላል እግዚአብሔር ግን ዋጋን ይሰጣል ምናልባት የተካዳችሁ ምናልባት ለሰው ዋጋ ከፍላችሁ ዋጋችሁ ባዶ የሆነ ለዘመድ ዋጋ ከፍላችሁ የተካዳችሁት እግዚአብሔር ዋጋን ይሰጣል አሜን አሜን የመጨረሻው ምን ይለናል መሰላችሁ ሶስት ነው ያልኩት ግን አራተኛ ነው የሚሆነው የመጨረሻው እግዚአብሔርን ከልብ ለሚሹት ዋጋን እንደሚሰጥ ከልብ ይላል ምን ማለት ነው ከልብ መሻት እግዚአብሔርን ከልብ መሻት ማለት ምን ማለት ነው ሁለት አይነት እግዚአብሔርን መፈለጎች አሉ የሚገርማችሁ ነገር አንዳንዱ እግዚአብሔርን መፈለግ የስለት መፈለግ ሌላኛው ከልብ የሚለው ግን የሞት የሽረት እግዚአብሔርን መፈለግ እችን ተናግረ ይጨርሳል ያዕቆብ ህይወት ውስጥ ትመለከታላችሁ እግዚአብሔርን ከልብ መፈለግና አለመፈለግ ምራፍ ሀያ ስምንት ጋር ስትሄዱ እግዚአብሔር መጥቶ አናገረው እኔ አባቶች አምላክ ነኝ ያቆብ እንግዲህ ተባባል እኔ እንዲያደረግላለሁ እንዲ ብሎ በጣም ደሳ ስሚል ተስፋሰተው ወይ በጣም የሚገርም አምላክ ነው ቦታው ራሱ ገርሞኛል ምናምን አለ እሺ እንግዲህ እኔም ደግሞ አንዳንድ ነገር ብል ይለኛላል ከመለስከኝ ከሰጠኸኝ መቀይረው ልብስ ምናምን ካረክልኝ በእውነት እኔም እንዲያደረግልሃለዋል እግዚአብሔር በደንብ ብትመለከቱት ክፍሉ ካረክልኝ ካረክልኝ እንዲ ካረክልኝ እንዲ ካረክልኝ ነው ጸሎቱ እንዲ ካረክልኝ እንዲ እንዲ ቆነ እኔም በእውነት ነው ምል አመል ለዘላለም አመል ካላረኩ ካላረ ኩል ህዝ ምን ታረጋለ እሻውደ ሃለው መሸወድ መሻውደ ያውቀበት እሻውደ ሃለው ጠግባብ ና አትሸውደኝ አለሁ እግዚአብሔር ያለቀቀው ስ እየታደልኝ ልሸውድ እንደ ልማዱ ጁንኪሱ ገስቶ ላባ ቤትኔ በእውነት ነው ላችሁ ዘራችሁ ያጠንታችሁ ፍላጭ የስጋችሁ ጉራች ጥሩ ነው ነበረኝ ሰራተኛ ፈልገኝ ነበረ ጠብቅ። ከነኚ ከልጆቹ የትኛው ነው አይደል ወይ ራሄልን ገና ሳት ወካከነ ያልኩ ችግሬ እድርልሃል ደሞዝ ስንት ነው ተነጋገሩ አልከፈለው አያ ዓመት እዛ ትሸወደኛለ ትሸወደኛለ አንተ አሸወደ አይ ቀቀ ከለማንኛው ያል ያጠብክ ስድስት ዓመት እንግዲህ የቱን 14 ዓመት ደሞ ለሚወዳት ብለን እየቆነጠጠው ሰላሳ ሁለት 32 22 ጋር ጨረሰ ያቁ አሁን በስለት አይደለም አመፈልጋለ ካረክልኝ ካላር ብታደርግ ባታደርግ ኢትዮ አርግልኝ ያልኩን አንበሽ ብሸኛል አንተን ራስን ፈልገዋለህ ራስ በረከቱን ፈልገለው ፈልገለው ልሸውድ ፈልከ ሸዋጅ አስቀመጥክብኝ ተሰዎች ከነሱ ይባተ በልጣለቃ በልጥ ትዳር በልጥ ልጅ ሊሆን ይችላል አቤቱ ጌታ ያድናችሁ እንጂ የልጁ ይከብዳል የሚቀርማችሁ ነገ ያስቀም ይላል አንዳንድ ነገር ሲሆኑ ምንድነ ጉዳዩ በት ሲፈጨው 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 አሁን እግዚአብሔርን እፈልጋለሁ ልጆቹን ሸኘ ይላል ምስቱን ልጆቹን ከፊት አስቀደመና አሁን እግዚአብሔር ጋራ ሲታገል እኔ አለ ያቆብ ቤት ገድለኝም ልጆቹም ንብረቱም ሚስቶቹም በቃ ያረክኝ አለቅ አለቅ ልገተኝ እኮንም አለቅም ብቻውን እኮን ያሉም ሚስቶቹ የሉም ሴት ወንድ ሰራተኞቹ ያሉ ብቻ ልቀቀኝ ኮንም አለቅም ብያል ስምህ እቀይረዋለሁ ስምህ የሰፈር ስም ሆኖ አቶ ያዕቆብ የሚባሉ ሰው ነበሩ እሺ ዘጠኝ መቶ እንትን ተወለዱ በእንትን ዩኒቨርሲቲ ተማሩ እንትን መስሪያ ቤት ሰሩ ባደረባቸው ምክንያቱ ሞቱ ከዛ ያልፋል ያንተ ታሪክ አለው ስምህ እስራኤል ይባላል እኔ ደግሞ ስጠራህ የአብርሃም የይስቅ አይቆምም የያዕቆብ አምላክ ባል የእግዚአብሔር ስም እኮ ነው የተጠራበት እናንተ ከልብ በሚፈልጉ ሰዎች ከልብ በመፈለግ ማለት እግዚአብሔርን ከምንም ጋር ሳያነካኩት በእግዚአብሔርነቱ ብቻ ከምንም ጋር ማይገናኝ እግዚአብሔር እግዚአብሔር በነገራችን ላይ ከምንም ጋር አይገናኝ ስለዚህ እናንተ እግዚአብሔር ትፈልጉ ሆ ይለናል የብራውያን ለብራውያን ሰዎችም ለኛም ነው ስሙ ሰዎቹ ደክመዋል ሰዎቹ እምነት ጥለዋል ሰዎቹ ይህንን የእምነት አባቶች መንገድ ትተዋል ስለዚህ ነው ጥቅሱ አቤት እነ የብራውያን ሰዎች እንዴት የተወደዱ ቁጥራቸው ስንት ይሆን ይህ ሁሉ ዝርዝር እስከ 11 የተማር ነውን አስቡ 11 ላይ ደግሞ አባቶችን ተመለሱ ወደ እምነታችሁ አባቶቻችሁ ወደ ኖሩለት ወደ ጨክኑለት ራሳቸውን ወደ ሰውለት ህይወት ተመለሱ ሄኖክ አካሄዳችሁን ከእግዚአብሔር ጋር አድርጉ አካሄዳችሁን መከራ አበላሽቶት ከሆነ ተመለሱ ችግር ከሆነ ያበላሸቱ ደስታ ከሆነ ተመለሱ ከልብ እግዚአብሔርን ፈልጉት ከምንም ጋ ሳይገናኝ እግዚአብሔር እንደሆነ ከልብ ለሚፈልጉት ዋጋ መስጠቱ አይቀር وهدا يسأل أنسأل